ጠና ስጥልና አድማጮች ይህ የዋዜማ ለቸኮለ ዕለታዊ ዜና ነው ለተቀዳሜ የካሴታ 18215 ዓ ም ከዜናዎቹ ጋር አብርሃም ዘሪሁን ነኝ የሶማሌላንድ ውጭ ጉዳይ ሚኒስትር ኢሳ መሐመድ ኢትዮጵያ ከጅምሩም በሶማሌላንዱ በርበራ ወደብ የባለቤትነት ድርሻ ለመያዝ ከሶማሌላንድ መንግስትና ወደቡን ከሚያስተዳድረው የዱባዩ ዓለም አቀፍ የወደብ ድርጅት ጋር የተፈራረመቸው የመግባቢያ ሰነድ ወይም ስምምነት እንደሌለ ለሪፖርተር በሰጡት ቃለ ምልልስ መናገራቸውን ጋዜጣው አስነብቧል ኢትዮጵያ በወደቡ የባለቤትነት ድርሻ ለመያዝ ፍላጎቷን ገልጣ እንደነበር የጠቀሱት ሚኒስትሩም ሆኖም ዝርዝሩን ሳታቀርብ ቀርታለች ማለታቸውን ዜና ምንጩ ጠቅሷል በቅርቡ ኢትዮጵያ የባለቤትነት ድርሻ ጥያቄ አቅርባለች አሉት ሚኒስትሩም ሁለቱ መንግስታት በጉዳዩ ላይ መደራደር እንደሚቀጥሉና የሶማሌላንድ ፓርላማ የመጨረሻውን ውሳኔ እንደሚሰጥ ገልጠዋል ተብሏል ሶማሌላንድ በወደቡ የ35 በመቶ ድርሻ እንዲሁም የዱባዩ ኩባንያ የ65 በመቶ ድርሻ ያላቸው ሲሆን ኢትዮጵያ ከሁለቱ ባለድርሻዎች የተውጣጣ 19 በመቶ ድርሻ እንዳገኘች የመንግሥት ዜና አውታሮች ለአመታት ሲዘግቡ ነበር የኦሮሚያ ክልላዊ መንግስት ቢቢሲ አማርኛ በኦሮሚያ ክልል ቦርና ዞን ተልተሌ ወረዳ በድርቅ ሳቢያ የሰዎች ህይወት አልፏል በማለት በድረገጹ ያሰራጨው ዘገባ ፍጹም ስህተት ነው ሲል ዛሬ በኮሚኒኬሽን ቢሮ በኩል አስተባብሏል የኮሚኒኬሽን ቢሮው በድርቁ በቦረና ዞን በጠቅላላውም ሆነ በተልተሌ ወረዳ የጠፋ የሰው ህይወት የለም ብሏል ቢቢሲ አማርኛ የተልተሌ ወረዳ አስተዳዳሪ ናቸው ብሎም ለዘገባው በምንጭነት የጠቀሳቸው ዳንጌ ወሪዮ የተባሉ ሰው የወረዳው አስተዳዳሪ አይደሉም ያለው ኮሚኒኬሽን ቢሮ ዘገባው ሀላፊነት ከሚሰማው ሚዲያ የሚጠበቅ አይደለም በማለት ወቅሷል ኮሚኒኬሽን ቢሮው ዜና ምንጩ አንባቢዎችን ይቅርታ በመጠየቅ እርምት እንዲያደርግ ጠይቋል የባልደራስ ፓርቲ መስራችና የቀድሞው የፓርቲው ፕሬዝዳንት እስክንድር ነጋ አማራ ክልል ውስጥ መታሰራቸውን ለጉዳዩ ቅርበት ያላቸው የዩቲዩብ ጣቢያና የማህበራዊ ትስስር ገጾች ዘግበዋል እስክንድር የታሰሩት ምዕራብ ጎጃም ዞን ቡሬ ከተማ ውስጥ እንደሆነ ዘገባዎች ጠቅሰዋል የመንግስት ጸጥታ ኃይሎች እስክንድርን ከቡሬ ከተማ ወደ ባህር ዳር እንደወሰዱትም ዘገባዎቹ አመልክተዋል እስክንድር ከወራት በፊት ከባልደራስ ፕሬዚዳንትነታቸው ባልነታቸው መልቀቃቸውን ካሳወቁ ወዲህ በፖለቲካ መድረክ ላይ አልታዩም የአማራ ክልል ፖሊስ ይህ ዜና እስከ ተጠናቀረበት ሰዓት ድረስ እስክንድርን ስለማሰሩ ያለው ነገር የለም ህዋት በግጭት ማቆም ስምምነቱ መሰረት የትግራይ ጊዜያዊ ክልላዊ መንግስትን በማቋቋም ዙሪያ ከፌዴራል መንግስቱ ጋር ለድርድር እየተዘጋጀ መሆኑን ሪፖርተር ዘግቧል የህወት ቃል አቀባይ ጌታቸው ረዳ ህወት ከፌዴራል መንግስት ጋር ስምምነት ላይ ሳይደርስ የሚያደርገው አንዳችም ነገር እንደማይኖር መናገራቸውን የገለጠው ዘገባው ፌዴራል መንግስቱ ለድርድር እየተዘጋጀ ይሁን አይሁን ግን ማረጋገጫ መስጠት አልችልም ማለታቸውን ጠቅሷል ጊዜያዊ መንግስት መቼ እንደሚቋቋም ግን ቁርጥ ያለ ቀነ ባያስቀምጡለትም ህወት ግን የጊዜያዊ መንግስት ምስረታ አስተባባሪ ኮሚቴ አዋቅሮና ሰነዶችን አዘጋጅቶ ሕዝባዊ ውይይት እያደረገ መሆኑን ገልጧል በጎረቤት ሶማሌላንድ ራስ ገጽ ምስራቃዊ ሱላ አውራጃ በላሳኖድ ከተማ የሚካሄደው ግጭት እንደቀጠለ መሆኑን የሶማሊያ ዜና ምንጮች ዘግበዋል የላሳኖድ ከተማ አካባቢ የዱል ባሃንቴ ጎሳ ታጣቂዎች ዛሬ ጠዋት በከተማዋ ዳርቻ ላይ በሚገኝ የራስ ገዟ ወታደራዊ ጦር ሰፈር ላይ ጥቃት ፈጽመዋል ጦር ሰፈሩን ማስለቀቃቸውን ዘገባዎቹ ጠቅሰዋል የሶማሌላንድ ቴሌቪዥን ጸረ ሰላምና አሸባሪ ሲል የጠራቸውን ታጣቂዎች ጥቃቱን መፈጸማቸውን አረጋግጧል የሶማሌላንድ መንግስት የተናጠል ተኩስ አቁም ቢያውጅም የጎሳ ታጣቂዎቹ ግን በቅድሚያ የመንግስት ወታደሮች ከሱል አውራጃ ጠቅልለው ይውጡ በማለት ተኩስ አቁሙን አልተቀበሉትም ጎረቤት ጅቡቲ የሀገሪቱን የህግ አውጭ ምክር ቤት አባላት ምርጫ አካሄዳለች በምርጫው ከምክር ቤቱ 65 ወንበሮች ገዢው ፓርቲ 58 ወንበሮችን ማሸነፉን የሀገሪቱ ዜና ምንጮች ዘግበዋል የሀገሪቱ ፕሬዚዳንት እስማኤል ኦማር ጌሌ ከአንድ ዓመት በፊት ለአምስተኛ ዙር በከፍተኛ ድምፅ መመረጣቸው ይታወሳል በተመሳሳይ የአፍሪካ ግዙፍ ኢኮኖሚ ባለቤት የሆነችው ናይጄሪያ ዛሬ የሁለት የስልጣን ዘመናቸውን ያጠናቀቁትን ፕሬዝዳንት መሐመድ ቡሃሪን የሚተካ ፕሬዚዳንትና የህግ አውጪ እንደራሴዎችን ላለች። አድማጮች የዋዜማ ለቸኮለ ዕለታዊ ዜናዎች እስካሁኖቹ ነበሩ የዋዜማን ዜናዎች በፌስቡክ ገጻችን ዋዜማ ሬዲዮ መከታተል ትችላላቸው